يأرومي أكل المنجست فتان زلاج إن أطرات يالو لماتن أون بمدرج بالسجن لمارجا قد يسرع مهونون هي أرومي كوميكيشن بيرو أستاو قال بزندرو بجتامت بأندنت بأند ميلين هكتار مريت لاي بمسنو سلاس أندنت بأمست ميلين كونتال سندين لمامرة تاقدو هاي سدسنت بخلت ميلين كونتال سندي لم طال تبلوال بمسنو يبقى سندي كتشفنو ما سالاي سلاسة سمنت نتب أمس ميلين كونتال مرت لما سبسب تاقدو እስከ ሶስተኛው ሩብ አመት ደግሞ 31.5 ሚሊዮን ኩንታል ለመሰብሰብ የታቀደ ሲሆን እስካሁን 26.2 ሚሊዮን ኩንታል መሰብሰብ ተችሏል ማለት ነው። ይሄ የክልላችን የመልማት አቅም ከጊዜ ወደ ጊዜ እየጨመረ መሆኑን የሚያሳይ ሲሆን በበልግ የርሻ اسرام عند نتب عند ميلين هكتار يميهون مريت بتلايو يزر اي نتوش لما شفن تاكدو اسكاهون عند نتب هلت ميلين هكتار يميهون بتلايو سابلوش يما شفن سرا تسرطوال كازيم يبلغ ارشا هاي هولت نتب سدس ميلين كنتالي تبقى على ملد. بكت معلومات كلاستر بكل لوبا لفوت زت انيوراتوس لاند نتب سبات سدس ميلين زيكوش قامي يسرا الدل مفتر تاكدو لاند نتب سدس زيكوش قامي يسرا الدل تفترال سيلو ي اوروميا كومنيكيشن بيرو خلافي اتو هايلو الدنيا عبر طوال بتمساساي كولت شي همسا مست لمي بلتو زيكوش جزياوي يسرا الدل مفتر تاكدو لارات متو همسا سمت زيكوش يسرا الدل تفترال سيلو بمجلت اتشو عبر طوال كانفستمنت انكسكاسي انصار ببجت همتو بمنجز سدس شي 309 ፕሮጀክቶች ለመቀበል ታቅዶ ከ5000 ፕሮጀክቶች በላይ ለቦርድ በማቅረብ 3600 ፕሮጀክቶች የቦርዱ ሳኒ ማግኝታቸውን አቶ ኃይሉ ተናግረዋል። በዘንድሮ አመት ለ1.7 ሚሊዮን ለሚሆኑ ዜጎች የሥራ ዕድል በቋሚነት ለመፍጠር ታቅዶ እስካሁን 1.6 ሚሊዮን ለሚሆኑ ሥራ ፈላጊዎች በቋሚነት የስራ እድል እንዲፈጠር ተደርጓል ማለት ነው። ስለዚህ ኢኮኖሚው የስራ እድል እየፈጠረ ተጠቃሚነትን ያረጋግጠ የሚሄድና ያለ መሆኑን የምናረጋግጥበት አንዱ ይሄን ስለሆነ በዚህም አበረታች ስራዎች ተከናውኗል። ሌላው የክልላችን የኢንቨስትመንት እንቅስቃሴ ነው። የተለያዩ ኢንቨስትመንቶች ምቹ ሆኖ ከቢሮክራሲ ቀለል ያለ በቀላሉ በክልላችን ቢዝነስ እንዲሰራ ለማስቻል የተለያዩ ተግባራት ተከናውኗል። በማህበራዊ ክላስተር የህብረተሰብ ጤና መድህንና በክልሉ የትምህርት ጥራት ለማሳደግ በትኩረት እየተሰራ መሆኑን የገለጹት ኃላፊው በዚህም 6000 ቅድመ አንደኛ ደረጃ ትምህርት ቤቶችን ለመስራት ታቅዶ 5937 ትምህርት ቤቶች በህዝብ ተሳትፎ ተሰርቶ መጠናቀቁንና 5807 ትምህርት ቤቶች የመማር ማስተማር ስራ መጀመራቸውን ተናግረዋል። ድሮ አመት 6309 የሚሆኑ የተለያዩ ፕሮጀክቶችን በኢንቨስትመንት ፕሮጀክቶችን ለመቀበል ታቅዶ 5833 ፕሮጀክቶች መቀበል ተችሏል። ከነዚህ ደግሞ ለቦርድ ውሳኔ የቀረቡት 3200 ለማቅረብ ታቅዶ ከዛ በላይ 3605 የሚሆኑ ፕሮጀክቶች ወደ ስራ እንዲገቡ ተደርጓል ማለት ነው። እነዚህ ፕሮጀክቶች በቋሚነትም በጊዜያዊነትም የስራ እድል የሚፈጥሩ ናቸው። በሌላ በኩል የክልሉን መደበኛ ገቢ 49.85 ቢሊዮን ብር ለመሰብሰብ ታቅዶ 46.69 ቢሊዮን ብር መሰብሰቡን ገልጸው ይህም ካለፉት አመታት ጋር ሲነጻጸር የ43.5% ብልጫ አሳይቷል ብሏል። በዘንድሮ አመት እስከ ሶስተኛው ሩብ አመት 49.8 ቢሊዮን መደበኛ የመንግስት ገቢ ለመሰብሰብ ታቅዶ 46.6 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ይሄ ከአምናው ተመሳሳይ ወቅት ጋር ሲነጻጸር 43.5% ብልጫ አለው ማለት ነው። ስለዚህ የክልላችን ገቢ እየጨመረ እያደገ መሄዱ የሚያሳይ ነው። ይሄን ብቻም ሳይሆን የግብር ከፋዩም ታማኝነት እያደገ መሆኑ የሚያረጋግጥ ነው።
2015 በጀት ዓመት 94.17 ቢሊዮን ብር የሚያወጡ 16829 ፕሮጀክቶች በህዝብ ተሳትፎ በመንግስት በጀት በተለያዩ ፕሮግራሞችና መንግስታዊ ያልሆኑ ድርጅቶች ተሳትፎ እየተገነባ ነው ተብሏል።